ሰላም ሰላም ተመልካቾቼ፣ ዛሬ ደግሞ በአዲስ በሌላ ቪዲዮ ተገናኝተናል። ዛሬ ይችላልኩ የቀረብኩት አዲሱ ቪዲዮ ከሞባይላችን ላይ ወደ ላፕቶፓችን እንዴት አድርገን ስክሪን ሚረሪንግ ማድረግ እንችላለን የሚለውን ነው የማሳያችሁ። ይህ ሲስተም ይጠቅመን ብዙ ጊዜ ፊልም ለማየት ወይም አንዳንድ ነገሮችን ከሞባይላችን ላይ ለመቅዳት ያስችለናል። እንዴት እንደምናደርግ አሳያችኋለሁ፣ ተከታተሉኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጉን አትርሱ። የምንለቃቸውን ቪዲዮዎች በየሳምንቱ አዳዲስ ቪዲዮዎች ይደርሳችኋል ማለት ነው፣ ተከታተሉ። ሰላም ሰላም፣ ጃኪ ነኝ። ዛሬ ደግሞ በድጋሚ አዲስ ቪዲዮ ተገናኝተናል። ዛሬ ማሳያችሁ እንግዲህ ስክሪን ሚረሪንግ ሲሆን ይህንንም ስክሪን ሚረሪንግ ከኮምፒውተራችን ነው ፕሮግራም ማድረግ የምንጀምረውን። ዲስ ኮምፒውተር ሚለው ላይ ፕሮፐርቲ ላይ ሄደን ኮምፒውተራችን የተለያየ አይነት ሴቲንግ ስለሚኖረው እኔ የምጠቀመው ዛሬ ዊንዶ 10 ሆም ኤዲሽን ሚለውን ይሆናል። የኮምፒውተር ስሜ ከታች የምትመለከቱ ነው። ስፔሲፊኬሽኑ ቢለያይም ችግር የለውም፣ ግን እኔ የምጠቀመው ይህንን ኮምፒውተር ነው። ዊንዶ ኦፕሬቲንግ ሲስተሙ ብቻ ሆም ኤዲሽን የሆነውን ያሳየኋችሁ አንዳንድ ጊዜ ከዊንዶውስ ኤክስፒ ምናምን ሲሆን ስለሚለያየ ነው። በመቀጠል የኖቲፊኬሽን ምልክቱ ላይ ሄጄ ኦል ሴቲንግ የሚለውን ሴቲንጋችንን ለማስተካከል ወደዛ ነው ቀጥታ የምንሄደው። ሴቲንጉን ከከፈትን በኋላ ዊንዶ ሴቲንጉን ሲስተም ሚለው ላይ እንሄዳለን። ሲስተም ላይ ዲስፕላይ አለ፣ ሳውንድ ኖቲፊኬሽን ሚለው ብዙ እዚህ ላይ አለ። እኛ በቀጥታ የምንሄደው ፕሮጀክቱ ዲስ ፒሲ ወይም ደግሞ ከሌላ እቃዎች ላይ ወደዚህኛው ኮምፒውተር ላይ እንዴት አድርገን ዋይፋይ በመጠቀም ወይም ሆትስፖት በመጠቀም እናያለን የሚለውን አሳያችኋለሁ። ከዚህኛው ውስጥም የምንጠቀመው አቬለብል ኤቭሪዌር የሚለውን ነው። አንድ ጊዜ ከተገናኘ ሁል ጊዜ መጠቀም እንድንችል በዚህ እንጠቀማለን። አስክ ቱ ዲስ ኮምፒውተር የሚለውን እኛ ለመጀመሪያ ጊዜ ምንም አይነት አዲስ ኮምፒውተር አዲስ ሞባይል ስናደርግ ኖቲፊኬሽን እንዲሰጠን ይሆናል ማለት ነው። ሌላው ደግሞ ፒን ኮድ ይጠይቀናል። የመጀመሪያ የምናገናኘው ከሆነ አዲስ ዲቫይስ ከሆነ ፒን ኮድ እንደጠይቅ ነው። በመቀጠል ወደ ሞባይላችን ሄደን ደግሞ ሞባይላችን ላይ እንዴት እናገናኛለን የሚለውን አሳያችኋለሁ። ኮምፒውተራችን ላይ ከላይ ኖቲፊኬሽን ባሩን ካወረድን በኋላ ዋይፋይ የዳታ ሁሉ የሚገኝበት ላይ እንደምትመለከቱት ዋየርለስ ፕሮጀክሽን ሚል አለ። ዋየርለስ ፕሮጀክሽን ሚል ሲል ሁለት ነገር ነው ይመጣለኝ። እኔ ቲቪም ኮምፒውተርም ስላለኝ አንድ አይነት ኔትወርክ ላይ ሁለት መጥቷል። እኔ የምመርጠው ዲስክቶፕ የሚለው ነው። ዲስክቶፕ የሚለው ስሙ የኮምፒውተር ስም ስለሆነ ማለት ነው። እንደምትመለከቱት ኮኔክት ለማድረግ ስሞክር ዲቫይስ ካይሰራም የሚለኝ ስለዚህ ተመልሼ ሄጄ ኮምፒውተሬን አንድ ጊዜ ሪስታርት አድርጌ እሞክረዋለሁ ማለት ነው። እሺ እንደምትመለከቱት አሁንም ፌል አረኝ። ስለዚህ ኮምፒውተሬ ላይ ተመልሼ ሄጄ አንድ ሴቲንጎችን ቼክ ማድረግ ይኖርብኛል። ወደ ኮምፒውተሬ ወስዳችኋለሁ። ኮምፒውተሬ ላይ እንደምትመለከቱት እንደ ቀድሞ ኦል ሴቲንግ የሚለው ላይ እንሄዳለን። ዊንዶው ሴቲንግ ላይ ሲስተም የሚለው ላይ እንሄዳለን። ሲስተም የሚለው ላይ ሄደን ፕሮጀክት ቱ ዲስ ፒሲ እዚህ ፒሲ ላይ ማሳየት የሚለው ላይ እንደምትመለከቱት አንድ ሚስቴክ አድርጌ ነበር መጀመሪያ ላይ ስንሰራ። ይሄ ኮምፒውተር እኔ ስጠቀመው ቻርጅ ሳላረገው ነበረ ኮኔክት ለማድረግ እየሞከርኩ የነበረው። ሴቲንጉ ላይ ግን እችኛውን ኦፍ ማድረግ አለብኝ። ለምን? ኮምፒውተሬ ቻርጅ ላይ ካልሆነ ፕሮጀክት ማድረግ አይችልም፣ ወይም ደግሞ ከሞባይሌ ወደ ስክሪኑ ማድረግ አልችልም ማለት ነው። ስለዚህ ያችን ሴቲንግ ኦፍ እናረጋታለን በባትሪም እንድንጠቀም ወይም ቻርጅ አድርገን እንድንጠቀም። አሁን እንደምትመለከቱት እየሞከርኩት ነው ድጋሚ። እሺ አንድ የሚቆይበት ምክንያት እኔ ኮምፒውተሩ ላይ ሄጄ ኖቲፊኬሽን ባሩ ላይ አለው ማለት ይኖርብኛል። አያችሁ ኮኔክት ይለኛል አለው አልኩትኝ። አሁን ኮኔክት ማድረግ ይችላናል። የምትመለከቱት አሁን ኮምፒውተሬ ላይ ይህንን ምልክት እያሳየኛለሁ። አያችሁ ዲስክቶፕ ሬዲ ነው አለኝ ለመገናኘት። አሁን ከሞባይሌ ወደ ኮምፒውተሬ ላይ ተገናኝቻለሁ ማለት ነው። ስለዚህ እንደዚህ በቀላሉ ከሞባይላችሁ ወደ ኮምፒውተራችሁ ላይ ማድረግ ትችላላችሁ። አንዳንድ ጊዜ ስክሪን ሚረሪንግ ማድረግ እንችላለን። ከሞባይላችን ላይ አንዳንድ ትምህርቶችን ለመቅረጽ ስትፈልጉ እንደዚህ መጠቀም ትችላላችሁ።
እንደምትመለከቱት አዙራችሁ ፊልም ፉል ስክሪን አድርጋችሁ መመልከት ትችላላችሁ። ከዩቲዩብ ላይ የተለያዩ ነገሮችን ከሞባይላችሁ ጋር በማገናኘት ኮምፒውተሩን አይደለም የምትጠቀሙት ሞባይላችሁን ነው የምትጠቀሙት ማለት ነው። እንግዲህ እንደምትመለከቱት እንደዚህ በጣም ቀላል ነው። እናንተም ቤታችሁ ላይ ከሞባይላችሁ ወደ ኮምፒውተራችሁ መጠቀም ከፈለጋችሁ በእንደዚህ አይነት መልኩ ሴቲንጉ ላይ መጠቀም ይኖርባችኋል። ከኮምፒውተር ኮምፒውተር ስለሚለያይ አንዳንድ ጊዜ ፎከስ አርጋችሁ እዩት። እኔ የተጠቀምኩት ዊንዶው ሆም ኤዲሽን ነው። አንዳንድ ጊዜ ፕሮፌሽናል ሊኖር ይችላል፣ ኤክስፒ ሊኖር ይችላል፣ ቬስታ እንደ ኮምፒውተራችሁ ስለሚለያይ እነሱን ፎከስ አርጋችሁ ተጠቀሙ። ለዛሬ እንግዲህ የመረጥኩላችሁ ስክሪን ሚረሪንግ እንዴት እንደምትጠቀሙ ይሆናል። እንደምትመለከቱት ቆንጆ አርጌ አሳይቻችኋለሁ። ተወዱታላችሁ ብዬ ተስፋ አለኝ። አመሰግናለሁ።